ተመልካቾቻችን የጋሞ ዞን የተለያዩ የቱሪስት መዳረሻ ስፍራዎች የሚገኙበት ዞን ነው። አሁን የምገኝበት ስፍራ በጨቻ ዙሪያ ወረዳ ዶኮ ካሌ እየተባለ የሚጠራበት አካባቢ ነው። አሁን በተለይ የምገኝበት ይህ ከጀርባዬ የምትመለከቱት በተለምዶ አያሌው ሐይቅ እየተባለ የሚጠራ ሐይቅ ነው። እዚህ ሐይቅ ላይ የተለያዩ ዝግጅቶች ይከናወናሉ። ከነዚህ መካከል የሰርግ ስነ ስርዓት፣ ልደትና የተለያዩ የመዝናኛ ዝግጅቶች ናቸው አሁን አሁን እዚህ አካባቢ የሚከናወኑት ማለት ነው። በነገራችን ላይ በጨንቻ ዙሪያ ወረዳ የተለያዩ የቱሪስት መዳረሻ ስፍራዎች ይገኛሉ። በተመሳሳይ ይህንን ሐይቅ የሚመስል እስክንድር ሐይቅ እየተባለ የሚጠራ ሐይቅ ማለት እንግዲህ እነዚህ ሁለቱ ሐይቆች በሰዎች ስም ነው መጠሪያነታቸውን ያገኙት ማለት ነው። ይህ ብቻ ሳይሆን የተለያዩ ባህላዊ መንደሮችና ተፈጥሯዊ ስፍራዎች የሚገኙበት ወረዳ ነው የጨንቻ ዙሪያ ወረዳ። እዚህ አካባቢ በ2005 ዓ.ም የተመሰረተ የተቋቋመ የወጣቶች ማህበር አለ። ይህ ማህበር የተለያዩ አገልግሎቶችን እዚህ ሐይቅ ላይ እየሰጠ ነው የሚገኘው ማለት ነው። ከዚህ መካከል በተለይ የጀልባ አገልግሎት እንዲሁም ደግሞ እዚህ አካባቢ ወጣቶች ተደራጅተው የተለያዩ የጓሮ አትክልቶችንም እየሰሩ ነው የሚገኙት። ولا تكلمني ولا يسوي